የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በሮብ አመቱ የወጪና ገቢ ጭነት በማጓጓዝ አንድ ነጥብ አንድ ቢሊዮን ዶላር ገቢ ማግኘቱን አስታውቋል ባለፈው የበጀት አመት በቡና ምርት የወጪ ንግድ 98 በመቶ የሚሆነው የተጓጓዘው በባቡር ትራንስፖርት ነው ያለው አክሲዮን ማህበሩ የምግብ ዘይት ተሽከርካሪዎች የአፈር ማዳበሪያ ና የተለያዩ ግብአቶችን ጨምሮ በድምሩ 471 ቶን ጭነት አጓጉዣለሁ ብሏል ኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በ19 የባቡር ጣቢያዎቹ የወጪና ገቢ ንግድን በማቀላጠፍ በምጣኔ ሀብት እድገት ላይ አስተዋጽኦ እያደረገ መሆኑም ተነግሯል ይሁን እንጂ እንደ ኢስት አፍሪካን ኒውስ መረጃ ከሆነ በድሬዶ አካባቢ የሚገኙ ነዋሪዎች አሁንም ድረስ ለንግድ እንቅስቃሴ ካለው አመችነት በተጨማሪ ከማህበረሰቡ ጋር ባለው ታሪካዊ ትስስር ምክንያት አሁንም ድረስ ምርጫቸው የቀድሞ ባቡር ትራንስፖርት ነው ተብሏል ተጠቃሚዎች የቀድሞውን ባቡር ትራንስፖርት የሚመርጡበት ሌላኛው ምክንያት የባቡር መስመሩ ሲገነባ ትናንሽ ከተሞች በሚገኙበት አካባቢ በመሆኑ ከትራንስፖርት ባለፈ ጠንካራ ማህበራዊ ትስስር ለመፍጠር አመቺ ስለሆነ ነውም ተብሏል አለም አቀፉ የቀይ መስቀል ኮሚቴ በሶማሌ ክልል የሰብአዊ ድጋፍ ማድረጉን አስታውቋል ኮሚቴው በማኅበራዊ ትስር ገጹ እንዳመለከተው በክልሉ ኮሌ ወረዳ ለሚገኙ ና ከመኖሪያ ቀያቸው ለተፈናቀሉ 24,000 ነዋሪዎች በላይ ነው የሰብአዊ ድጋፍ ማድረጉን የገለጸው ድጋፉም ነዋሪዎች ያሉበትን የኑሮ ሁኔታ የተሻለ ሊያደርግ የሚችል የተለያዩ ቁሳቁሶችን ያካተተ እንደሆነ ተናግሯል በተመሳሳይ በኢትዮጵያ በድርቅና በግጭት ሳቢያ አስቸኳይ የትምህርት እርዳታ ለሚፈልጉ ህጻናት ድጋፍ እየተደረገ መሆኑ ተነግሯል ድጋፉን ያደረገው ኤዲኬሽን ካኖት ት የተሰኘ አለም አቀፍ ግብረሰናይ ድርጅት እንደሚለው በአፋር አማራ ና ትግራይ ክልል በነበረው ግጭት ምክንያት እንዲሁም በኦሮሚያ ክልል ባለው አለመረጋጋት 36 ሚሊየን ህጻናት ከትምህርት ገበታ ውጭ ናቸው ብሏል እንዲሁም በድርቅ ምክንያት ከተጎዱ 241 ሚሊዮን ሰዎች 126 የሚሆኑት ህጻናት ናቸው የሚለው ተቋሙ ከተባበሩት መንግስታት ድርጅት ጋር በመተባ በር የተራዘመ ችግር ባለባቸው ና አስቸኳይ የትምህርት ድጋፍ ለሚሹ ህጻናት የሚውል 55 ሚሊየን የአሜሪካን ዶላር ድጋፍ ማድረጉን አስታውቋል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ሪፖርት እንደሚያሳየው ተቋሙ ባለፉት ሶስት ዓመታት ውስጥ ከዩኒሴፍ ጋር በመተባበር ባደረገው ድጋፍ ለ250 ዜጎች የስነ ልቦና ድጋፍ የስርዓተ ተጾታ ድጋፍ የትምህርት ቤት ምገባ የትምህርት መርጃ ቁሳቁስ እንዲሁም ትምህርት ቤቶችን መልሶ የመገንባት ስራ እንዳከናወነ ተመላክቷል ኔክስት ጀን ፓኬጂንግ በኬንያ አራተኛ ዋና ምስሪያ ቤቱን መክፈቱ ተሰምቷል በካርጎ ጥቅል አገልግሎት አቅራቢነቱ የሚታወቀው ይኸው ድርጅት ለአፍሪካ ገበያ የተሟላ አቅምና የምርት ግብይትን ለማሳደግ በቋሚነት መፍትሄ ይሰጣል ያለውን ዋና መስሪያ ቤቱን ነው በኬንያ ዋና ከተማ ናይሮቢ መክፈቱ የተነገረው የዋና መስሪያ ቤቱ መከፈት ኬንያን በግንባር ቀደምትነት ተጠቃሚ ያድርግ እንጂ ለኢትዮጵያ ግብጽና ምዕራብ አፍሪካም የሚያገኙትን አገልግሎት ከፍ ያደርገዋል ተብሏል የተለያዩ ዓለም አቀፍ ብራንድ መለያ ና ጥቅል አገልግሎት አቅራቢው ኔክስት ጀን ፓኬጂንግ አዳዲስ የፈጠራ መንገዶችንና ቴክኖሎጂዎችን በመጠቀም የደንበኞቹን ውጤታማነት ለመጨመር እየሰራ እንደሚገኝ ገጹ ላይ አስነብቧል ኔክስት ጀን በዓለም አቀፍ ደረጃ ሽያጭና ምርቶቹን ለማቅረብ በሆንግ ኮንግ ቺካጎ ና ማድሪድ ባሉት ዋና መስሪያ ቤቶች ይጠቀማል